ጥሰዋል ትንትሰዋል እውነትን የያዘ ይጸድቃል የእውነት አምላክ እግዚአብሔር ነው ይላል ሐሰትን የያዘ ይኮነናል የሐሰት ፈጣሪዋ ዲያብሎስ ነው ስለዚህ እናንተ ምርጫችሁ የእናንተ ነው ማለት የእናንተ ነው በኢትዮጵያም የተደረገው ይሄ ነው አምናም የሚሆነው ዘንድሮም የሚሆነው የሚመጣውም ትውልድ የሚያገኘው ይሄ ነው እውነትን የያዙ ሰዎች አይቀርም እስክንድርን እንደ ምሳሌ እናንሳ እስክንድር ነጋ እንደ ምሳሌ እናንሳ እስክንድር ነጋ ምንድነው ያለው አዎ እሱ ቀደመ አየ የተለወጠ ነገር የለም ስለዚህ ያያየን እንሄዳለን የታገልኩት ዝም ብዬ ልመጣ አይደለም ማለትና አንተ እስክንድርን ማን የሰደበው እስክንድር ቤት ሲፈርስ ሄዶ አታፍርሱ ሲል እንደው ሱንትን ነው ሲባል ከሰዳቢዎቹ በላይ እስክንድርን የሰደቡት እኮ አሁን ደምን ባሚያለቅሰው ህዝብ እኮ እስክንድርን የሰደበው እብድ ነው ያለው አዎ አሁንም የሚሰድቡት ሰዎች ያን የሰደቡት ነበር ያኔ ሰደቡት ነበር አሁን በቀደም ስታሊንን ያያዩት ነበር ስታሊን እየተነጫነጨ እንደውም የሆነውን ያጣ መንግስት እርምጃ መውሰድ አለበት አሁን እስክንድርን ማለት እንግዲህ መንግስትን ስታሊን ሲለምነው ተመልከቱ ስታሊን ገብረስላሴ መንግስት እንትና ላይ ማን ነው ስሙ እስክንድር ላይ እርምጃ እንዲወስድ ሲለምነው እግዚአብሔር ያሳያችሁ አያችሁ ከሰዳቢዎች እኩል ከጠላት እኩል ከሀገር አፍራሽ እኩል እስክንድርን ሰደበው እብድ ነው አለው እብድ ነው አብይ አህመድ ባላደራ ምናምን ጦርነት ነው የምገጥመው አለ የውቃቢው ነግሮታል እስክንድር እንደሚጠለው የእናቱ የጥንቆላ መንፈስ ለአብይ ነግሮታል እሱ ከመጀመሪያም ባንኗል ግን እስክንድር አልተሸለመም አልተመረቀም አዘመረከ ነገም እንደዚሁ በቅንነት በእውነት ቦታ ያሉ ሰዎች ስለእውነት የሚዋጉ ሰዎች ስለእውነት ከፊት የሚቀርቡ ሰዎች በአፎ ጨልሌዎች ጻድቅ መሳዮች ጻድቅ መሳዮች በቃ ቱት እናንተ ፊት መተው አው እግዚአብሔር እኮ ዞር ስትሉ ይላል እዚህ እንተባበረ ይላል ለክናተ ብክስት አው አው እግዚአብሔር እናንተ ደሞ ተውጡና እሳቸው እኮ አቤት ጣባያቸው አቤት ምናቸው እዚህ ሀገር መኖር የሚችለው እዚህ ምድር ላይ መኖር የሚችለው እንዲህ አይነት አጭበርባሪ አፈጻድቅ ነው አጭበርብሮ መኖር የሚችለው ማለት ነው አዎ ስለዚህ የኢትዮጵያ የምትሸልመው ለማንም ሰው በዚህ ሀገር ላይ የምትሸልመው ለማን ነው ለባንዳው ነው እውነት ለሌለው ሰው ጠልፎ የሚጥሉትም እውነት የሌላቸው ሰዎች ናቸው ሁሉን ነገር ጠልፈው ምን ብለው የሚጥሉት ማለት ነው እና በኢትዮጵያ ውስጥ ከባድ ነገር የመጣ ነው በጣም ከባድ ነገር የመጣ ለእናስቀርብ እንለው ማናስቀረው ነገር የመጣ ነው እናቁም እንለው የማይቆም ነገር የመጣ ነው እንደፈለኩን የዱርዬ ስራ ተሰርቷል የወጣቶች ስራ ተሰርቷል ይሄ ወጣቶች አራዳ የሚጫወቱት እንደዚህ እናርገው የሚሉት ሀገር ላይ መሞከር የሌለበት ሀገር ላይ መደረግ የሌለበት ተሞክሯል ተደርጓል አሁን እናቁም ብንለው አይቆምም እንመለስ ብንለው አይመለስም የሚመለሰው ጠርጎ ነው እነቱን ምን ነገር ጠርጎ በበቃኝ ነው ኡ እዝጊዮ ተብሎ ነው ሰማይ ዝቅ ምድር ከፍ ቢል አይመለስም አይቆምም እንደ ቀልድ የተዘራው እንደ ቀልድ የተበተነው እንደ ቀልድ የመጣው ነገር አሁን አውርድ ብትለው አይወርድም እስካሁን ማገሪቷ አገር ሆና የቆየችው አማራ የሚባለው ነገድ አማራ የሚባለው ብሔር እንደ ፈሪ እንደ ሽንታም እንደ በጭባጫ እንደ በቃ እንደ ምናምን የሚደርስበት መከራ ሁሉ በመታገሱ ፈሪ መስሎ የሚመጣውን ስለ ኢትዮጵያ ሲባል የሚወረወረውን ጦር በመሸከሙ በጭባጫ መስሎ ስለታየ የማንም መንገደኛ ክፍታፍ ወፍ ዘራሽ ሁሉ ሀገር የፈጠረ ሀገር የመሰረተ ሀገር የሰራ
ለሀገር የሞት አጥንቱን የከሰከሰ ታላቅ ክቡር ህዝብ ዝምታው ስላሰደበው የሱ ትግስት ነው ሀገር እንደ ሀገር እስካሁንም ያቆየው እንጂ እንደ ወያኔ ትግሬ ክፍታፍነት እንደሷ ሴራ እንደሷ አማራ ላይ እንደከፈተችው እንደጻፈችው እንደሰበከችው እንዳቆመችው ሐውልት እንደሰራችው ህገ መንግስት እንዳጠፋችው እንደከፋፈለችው እንደረጨችው መርዝ ቢሆን አማራ የሚባል እዛች ምድር ላይ አይታይም ነበር እንደ ኦነግ ጭፍጨፋ እንደ ኦነግ ድካም እንደ ኦነግ ሌት ተቀን መስራት አማራ የሚባል ጽንስ ሳይቀር የናት ወድ እየጨረገደ እየቀደደ አውጥቶ እየፎከረ አማራ ሳፋሪ ወራሪ መጤ የሚሊክ ሳፋሪ ነፍጠኛ ሚንጥስዬ እየተባለ የሌለ ስድብ የሌለ መምቻ እንደተደረገበት ቢሆን ኖሮ አዎ አማራ በመታገሱ እንደፈሪ ባይቆጠርና እዚ ባይደርስ ኖሮ ሀገር እስካሁን አይኖርም ነበር ሀገር አይኖርም ነበር ወናቱን እንነጋገር ወናቱን እንነጋገር ወናቱን እንነጋገር አንበሳውን አይጦች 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 በአንበሳው ዙሪያ እየፎከሩ ምን ይያሉ እንዲህ ቢላቸው የሚያደቃቸው ከፋፍለውት ስም ሰጠውት የሌለ ነገር ሰጠውት መከራ ዝም ስላላቸው ሩጡ እስቲ የትደርሳላችሁ ስላላቸው ትግስቱ ይዞት ነው ይዞት እውነቱን ነጋገር ሪካርድ አርጉልኝ መዝግቡልኝ መዝግቡልኝ ያው አማራ የሚባለው ራሱን ሺቦታ ከፍለውት ሺቦታ ጎንደርን ቅማንት ብለው ለሁለት ጎጃምን አገው አማራ ብለው ለሁለት ወሎን ኦሮሞና አማራ ብለው ለሁለት በላይ ትግሬ ይቀራመቷል በዚህ ኦሮሞን ያለው ሻዋን በጣጥ ሰውት ወለጋ ያለውን አጽድተው በኦሮሚያ ውስጥ ያለውን ሀብታሙን ምኑን አጽድተው ገለው ለዚህ ደግሞ የውጭ ጥበቃ አላቸው ነጮቹም ይደግፉታል ምክንያቱም ነጮቹም በሜንታላቸው ውስጥ እኛን የመታን እኛን የገደለን እኛን ያጨለመብን ዓለምን እንዳንገዛ ያደረገን አማራ አድዋ ላይ በፈጠረው ህብረት በፈጠረው አንድነት ነው ብለው ስለሚሉ ዜናውን አይዘግቡትም ሺህ ሰው ቢታረድ አይዘግቡትም ጭጭ ነው የሚሉት በትግራይ ሁለት ሰው አስነጥሶት ወደቀ ሲባል እነ ቢቢሲ እነ አልጀዚራ ዋይ ዋይ የሚሉትን ያህል አማራ 4000 6000 ተገሏል ተብሎ ትንፍሽ የለም ዜናውን ይዘጉታል ሰው እንዳያውቀው ያደርጉታል ይሄ የልብ ልብ ሰጠው የራሳቸውን ልጆች አምጥተው አድርገውታል በአማራ ትግስት ማለት ልዩ እየገዙት ደግሞ ሆዳም ሆዳም አማሮን እየገዙት እንደ በአዴን አይነት አይምሮ የተሰለበ ያውቁታል ደግሞ የአማራን ይሁዳ ያውቁታል ገዢዎች የውጮቹም የውስጦቹም ያውቋቸዋል የአማራን ረሃብተኛ ያውቁታል የአማራን በበታችኝነት ስሜት ያደገውን ያውቁታል የአማራን ይሁዳ አሳልፎ ሰጪውን ያውቁታል በወረንጦ በመርፌ ፈልገው ነው የሚሾሙት በአዴን ማለት እንደዛ ነው በአዴን የበአዴን ስብስብ ማለት እንደዛ በመርፌ በወረንጦ ተፈልጎ ነው የሚሾሙ ጎረቤታቸው ያሉትን በአዴኖች ይዋቸው ከስንት አንዱ ነው ከተከበረ ቤተሰብ የሚወጣ ከስንት አንዱ ነው በእውቀቱ በችሎታው የተቀመጠ በእውቀት በችሎታው ቢቀመጥም ደግሞ ሆዳም ሆዳም ርቦት ያደገ ዲግሪ ቢኖረውም ዶክተር ቢሆንም ፕሮፌሰር ቢሆንም የተራበ አሁን ባለው ስልጣን ነፃ ምግብ ነፃ ትራንስፖርት ነፃ መኪና ነፃ ቤት ምናም ስላለው በቃ የህይወቱ ጥግ ፕሮፌሰር ሆኖ ኮንዲሚኒየም የሆነ ስለ ህዝቡ መሞት ስለ ዜጋው መሞት ግድም አይሰጠው እንዲህ አይነት ነው መርጠው የሚሾሙት ፖሊሱን የጸጥታ ክፍሉን የአስተዳደር ክፍሉን የሚመሩት አማራን የሚጠላ አማራ አማራን የሚጠራ አማራ ታዛዥ ታዛዥ እንደ ባሪያ ሎሌ የሆነ ከስልጣን ማያወርዱትም 30 አመት 40 አመት ቦታ እየቀያየሩ ይጫወቱበታል እንድናገኘው ተሻገር እንድንደመቀ መኮንን ነገዱ አንዳርጋቸው ሌሎቹንም ተመልከቱ በቃ አገልግለው እንደ ኮንደም ጥቅም ሰጥተው ቢጨርሱ አይተዋቸው ያመጣቸዋል ያመጣቸው ያስቀምጣቸዋል አሁን ገዱ አንዳርጋቸው ከጃቸው ወጥቷል አርጅቷል ጣፍቷል ግንስ
ጸደይ ባንክ ብራም ብሎ አምጥተው ዛ ብር አስቀምጠውለት ካይናቸው እንዳይርቅ ገረድ ስለሆነ ባሪያ ስለሆነ ከራቀ ደሞ በፊትም ለክተውታል እዛ ጥሩ አርጓል በህዋት ጊዜ አማራም በማስተጣቅ ጥሩ አርጓል በያ ያንገበግባቸዋል አሁንም ካይናችን ከራቀ የሚሰራ አይታወቅም ብለው እዛ ቁጭ እንዳይተነፍስ አድርገው እንደዚህ ነው እነቱን መነጋገር ጥሩ ነው መቼም እናንተም አጠሉም ደስ ነው የሚላችሁ ያ አማራ ትግስት ነው ሀገሪቷን እንደ ሀገር ያቆያት አማራ አንድ ከሆነ አማራ ከተሰባሰበ አንድ ሳምንት አይፈጅበትም አልኳችሁ ይሄው ከምላሴ ላይ ጸጉር ይነቀል አማራ አንድ ከሆነ በምንድነው ጣላት የሚረካው አማራን ገጥሞ አይደለም የሚረካው አሁን የትግሬ አክቲቪስቶችን ተመልከቱ በመሳደብ አማራ ቆማጣ አማራ ደብተራ አማራ ቅብጥሮ አማራ ምንጥሶ አማራ ምናምን ሂዱስቲ ነስታሊን ጋር ነማጋይ ተስፋፊ ኃይል ምንጥስዬ ኃይል ይሄ ምንጥስዬ አማራ መቋረብ መሬቱን ወሰዱበት እነሱ መሬቱን የቀሙት እነሱ የተቀራመቱት እነሱ የገደሉት እነሱ ያፈናቀሉት እነሱ የዘረፉት እነሱ መልሶ እሱ ስለማይናገር መልሶ ደሞም ስለሚነቅ እንደዙ ሆን ስለሆነ ሚሊዮን ያውሩት ብሎ ከቁም ነገርም ስለማይቆጥራቸው በመሳደብ ነው የሚረኩት ራሳቸውን በራሳቸው ያረካሉ ዜናቸውን ተከታተሉ ጽሑፋቸውን ተከታተሉ እነዚህ ኦነጎች ጋር ይሉ ኦነጎች ጋር በቃ ስድብ ፔጃቸው ጋር ግቡ ፎጤ እንደዚህ ሆና ደብተራ እንደዚህ ሆና ወራሪ እንደዚህ ሆና ሶስት ሰው ህፃናት ገለው ይፎክራሉ በመፎከር ነው የሚረኩት የውስጥ አንድነቱን አማራ ቢያመጣ ይሄ በኢትዮጵያዊነት እንትን ተብትቦ ያዙትን አውርዶ ቆይ ለአንድ ጊዜ አማራ ሆኜ ልነሳ ቢል አንድ ሳምንት አልኳችሁ አንድ ሳምንት አሁንም ደግሞ የኢትዮጵያ ጉዳይ ከአሜሪካ ውቅና ውጪ ነው ከካናዳ ውጪ ሆኗል እግዚአብሔር ለአማራ ኃይሉን ሰጥቶታል እግዚአብሔር መንገዱን ሰጥቶታል እግዚአብሔር የሚቀራው ይቀራል እንጂ በላዩ ላይ የተጫነውን ድግምት አንስቶለታል አማራ ተገልጦለታል አንድ መሆን ነው የቀረው እዚ እኔ እንደዚህ ፊቴ ብሩህ አልሆነም አሁን ዛሬ ተመልከቱ ፊቴ ብሩህ አልሆነም ከጭለማው ከዋሻው ጫፍ የሚታየኝ ነገር ስላለ ነው አይ በለዘው ሁላ ቆጣፋ ተመልከቱ እንቅልፌን አሁንተኛለሁ አርፍጄ ነው የምነሳው አይታችሁኛል አርፍጄ ነው የምነሳው አዎ ጭቃው አለ ረጡ አለ ጨለማው አለ ግን ብርሃን እየታየኝ ነው ብርሃን እየታየኝ ነው ይሄ ብርሃን ባህር ዳር ላይ ለተቀመጠው ጠጪ ሰካራም አመንዝራ ያማራ ወጣት አይታየው ደብረ ማርቆስ ቢንጎ ቤት ለሞላው ለጠጪው ለሰካራሙ አማራ ነኝ ብሎ በበላይ ዘለቀስም ለሚፎክሩ አይታየው ጎንደር ላይ ተቀምጦ የባአዴን ፋኖ ሆኖ በዳሽን ቢራ ድራፍት ሆዱን ቆዝሮ በጎፈንድሚ ብር ኑሮውን ለሚገፋ በደሃብር ቤት ለሚሰራ ለሱ አይታየው እኔም ይታየኝ አይታየው በወሎ በሸዋ ያሉ ሆዳሞች እነሱም ይታያቸው እኔም ይታየኝ እነሱ አይታያቸው ሩቆኝ እኔም አየው እነሱ አያዩ አማራ እስላም ክርስቲያን ሳይል እግዚአብሔር ቀብቶታል እግዚአብሔር ሰጥቶታል በቃኝ ብሏል ኦነግ 80 አመት ተኩሶ ያልቻለው ወያኔ 17 አመት በጫካ 20 ምናምን አመት በመንግስት ስልጣንነት ብላብላ ያቃታትን አማራ ነኝ ማለት ከጀመረ 5 አመቱ በቃኝ ብሎ መከላከያ ላይ መተኮስ ከጀመረ አንድ ወር ከምናምን ሁለት ወሩ መጣ ማለት ነው አልፎ ለምን ሆነ ይሄ ጽዋው ስለሞላ እና ይሄ በደንብ ሊሰመርበት ይገባል ያናደዳል ያበሳጫል ለምን እንደዚህ የማይደረገው ብራምላ አይሆን በጊዜው እያንዳንዱ ነገር በጊዜው ይሆናል የኔ ስራ መናገር ነው እናንተ የቆረጣችሁ በቲክቶክ በመናምላ